ስለህዋቱ ደብረጽዮን ገብረ ሚካኤል የማይታወቁ አምስት ሚስጥሮች ስለህዋቱ ቁልፍሳው ዶክተር ደብረጽዮን ገብረ ሚካኤል ያልተባለና ያልሰማችሁስ ነገር እንደማይኖር እንገምታለን። ለምሳሌ ያክል የኢትዮጵያን ጦር ኮሙኒኬሽን መረመሪ የነበረው የቀድሞ ሽክብ ተዋጊ አቶ ደብረጽዮን ገብረ ሚካኤል አሁን ላይ የጠቅላይ ሚኒስትር አብይ አህመድ መንግስትን የሚገዳደር የሰሜን ትግራይን ክልል ለመቆጣጠር የሚያደርገውን ትግል በመምራት ላይ የሚገኝ የብሔረሰቡ የቁርጥ ልጅ ነው ተብሎ የሚጠራ እናም ሌሎችን ስለሱ የሚታወቁት እናገር ይሆናል። በተቃራኒው ግን ከየት ተነስቶ የት እንደተገኘ እንዴት ባለው መንገድ ተጉዞ አሁን የደረሰበት የተጽዕኖ ፈጣሪ ማማ ላይ እንደተቀመጠ አሁንስ እንዴት ባለው ሁኔታ ላይ እንደሚገኝ ማንም መረጃ ሊሰጣቸው አይደፍርም። እናም በዛሬ ቪዲዮ ስለዚህ አነጋጋሪ የፖለቲካ ሰው ዶክተር ደብረጽዮን ገብረ ሚካኤል በሀገራችን የሚዲያ ታሪክ ውስጥ ያልተሰሙ ያልናቸውን አምስት አስደንጋጭ ሚስጥሮችን ይዘንላችሁ መጥተናል። እስከ መርሃ ግብራችን ማብቂያ ድረስ አብራችሁን ቆዩ። ወደዛ ከመሄዳችን በፊት ግን ቪዲዮውን ላይክ ማድረግና ይህንንም ቻናል ሰብስክራይብ ማድረጋችሁን አረጋግጡ። ይህ የሀበሻ መስታወት ነው። አምስተኛ የጦርነቱ ተሳትፎ እንደ ምዕራባውያን የዘመን ቀመር በ2019 የብልጽግና ፓርቲን ለመመስረት ጠቅላይ ሚኒስትር አብይ የኢትዮጵያ ህዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግ ባፈረሰበት ጊዜ ህወሓትና ጠቅላይ ሚኒስትሩ ለመጀመሪያ ጊዜ ተለያዩ። የኢትዮጵያ ፖለቲካ የተፈጠረው በሀገሪቱ ያለው የጎሳ ልዩነት ለማስተዳደር የተሻለ መንገድ ነው በማለት ወያኔ ብልጽግናን ለመቀላቀል ፈቃደኛ ሳይሆን ቀረ። አቶ ደብረጽዮን ወደ ትግራይ ተመልሶ በፓርቲው ውስጥ ተሐድሶ ለማድረግ ሳምንታት አልፈጀበትም። የፌደራል መንግስቱን በማዋቀር በመስከረም ወር በተካሄደው የክልል ምርጫ አራት አዳዲስ የፖለቲካ ፓርቲዎች እንዲወዳደሩ ቢፈቀድም እናም የእኔ በር ለሁሉም ክፍት ነው በማለት ብዙ ጊዜ ቢናገርም እኛ ልማት እንጂ ጦርነት አንፈልግም ብሎ እንደ ብሔራዊ መዝሙር ዘወትር ቢናገርም አቶ ደብረጽዮን ግን የታየው እውነት ያ አልነበረም። ያም ሆነ ይህ ጦርነት በእኛ በሁላችንም ላይ የደረሰ እርግማን ነው። አሁን በመቶዎች የሚቆጠሩ ሰዎች እየገደለ ከ30 ሺህ በላይ ሰዎች ወደ ሱዳንና መሰለ የጎረቤት ሀገር እንዲሰደዱ ያደረገ የሚገኝ ግጭት ሲሆን መንገዶችና ህፃናቶችን ጨምሮ ወሳኝ መሰረተ ልማቶች በማበላሸት ከፍተኛ ደረጃ ባለው ሁኔታ ሀገራችንን እያዳከመ ያለ ጉዳይ ሆኗል። ከሰሞኑ የሰላም ብርሃንን እያየን ቢሆንም ማለት ነው። አራተኛ ወጣ ያለ ባህሪ ብዙዎች እነዚህ የፖለቲካ ሰዎች ከፍ ሲል በከፍተኛ ያመራርነት ውሳኔና ኮስታራነት ዝቅ ሲል ደግሞ ከስንት አንዴ በሚፈጠር የአፍ ወለምታና ብዙ ሳይበዛ ጣል በሚያደርጉት ቀልዶቻቸው ያውቋቸው ይሆናል። ነገር ግን አቶ ደብረጽዮን ከተለመዱት የፖለቲካ ባለስልጣናት ወጣ ያለ ባህሪ እንዳለው ታዝበናል። እናንተም ብትሆኑ ከአቶ ደብረጽዮን ወጣ ያለ ባህሪ ጋር በተያያዘ አንዳንድ ጉዳዮችን አይታችሁ ወይም ሰምታችሁ ይሆናል። ከነዛ በርካታ አጋጣሚዎች መሃል ደግሞ ጥቂቶቹ እጅግ የሚያወዛግቡ ናቸው። ዶክተር ደብረጽዮን በታይላንድ ከአንዲት ኑሯን በሴትነቷ ላይ ከመሰረተች ሴት ጋር ተቃቅፈው የተነሱት ፎቶ ወይም ደግሞ ከኦርቶዶክስ ተዋህዶ ሊቀ ጳጳስ ጋር አክሊሉን ደፍቶ የሰጠው መግለጫ ወይም ደግሞ በአንድ የፖለቲካ ሲምፖዚየም መድረክ ላይ የቻይና ማርሻል አርትና ዳንስን ተቀላቅለው ሲንቀሳቀሱ የሚያሳይ ምስሎች የምንጊዜም አነጋጋሪ ምስሎች ናቸው። እናንተስ የትኞቹን አይታችሁ እኚህ ፖለቲካ ሰው ምን ያህል ወጣ ያለ ባህሪ ያላቸው ናቸው ያላችሁበትን አጋጣሚ አጋሩን። ሶስተኛ የስለላ ህይወት ተቾቹ ዶክተር ደብረጽዮን በ1990ዎቹ የስለላ ቢሮ ምክትል ኃላፊ በነበረበት ወቅት ተቃዋሚዎችን በመሰለልና ተቃዋሚ ፓርቲውን ለማገት ትልቅ አስተዋጽኦ እንደነበረ ይናገራሉ። ነገር ግን ደጋፊዎቹ ትኩረታቸውን ያደረጉት የኢትዮጵያ የቴሌኮሙኒኬሽን መሰረተ ልማት ወደ ካቢኔ ያያዝ ደረጃ ከፍ በማድረጉና በምክትል ጠቅላይ ሚኒስትርነት ወቅትና በመገናኛ ኢንፎርሜሽን ቴክኖሎጂ ሚኒስትርነት ዘርፍ ባገለገሉበት ወቅት ስላደረገው መልካም ድርጊት ያወራሉ። የሞባይል ስልክ ሽፋንን በመላ ኢትዮጵያ ለማስፋፋት ግዙፍ ፕሮጀክትን የጀመረው ይሄ ሰው ነው።
منم منكوان زرفو با اندوستريو لاي با مونوپول بيازن يتيليكوم كوبانياو تقرى منجز تقواميوج لما قد با ميري انترنت مزدقات بيك كساتم مالسنو مكامج او با اميركيا درقو يهزب بوليس بالميا عطو داد دي دستا عبزانيو تشو يهيلنا يتيليكوم مسارات لماد بروجكتوج بسو يمرو نبرسيل بوقتو سلانا برو نقايا استاوصال አሁን ላይ አዲስ አበባ ያለው የአይቲ ፓርክ ሐሳብም የደብረጽዮን ነበር እና የጣታሻሮቹ በብዛት የመንግስት ፕሮጀክቶች ላይ ይገኛሉ ሲልም አክሏል። ይህም የታላቁ የኢትዮጵያ ህዳሴ ግድብ ግንባታንም የሚጨምር ሲሆን በዚህ ርዕስ ያልተጠቀሱ በርካታ ሀገርን የሚጠቅሙ ስራዎች ላይ አቶ ደብረጽዮን በቀጥታ መሳተፉ ይታወቃል። ሁለተኛ የፖለቲካና የማህበራዊ ህይወት ኦርቶዶክስ ክርስትና ቤተሰብ የተገኘው የኦክቶ የትግራይ ክልል መሪ ደብረ ጽዮን የስሙ ትርጉም ማለትም ደብረ ጽዮን ማለት የጽዮን ተራራ ማለት ሲሆን የአባቱ የገብረ ሚካኤል ትርጉም ደግሞ የቅዱስ ሚካኤል አገልጋይ ማለት ነው። አንደኛ ደረጃ ትምህርት ቤት ይያለ ያረጁ ባትሪዎችን ሬዲዮዎችን ኤሌክትሪኮችን እየሰበሰበ ይጠግናቸው እንደነበር ልጅነቱን የሚያውቅ መስክሩለታል። በከተማችን ማንም ሰው የኤሌክትሪክ ኃይል ቢቋረጥበት ራሱ አምፖል ገዝቶ ይሰራላቸው ነበር ሲል የአቶ ደብረጽዮን የልጅነት ጓደኛ አቶ አለማየሁ አስተውሳል። አቶ ደብረጽዮን በህዋት ቴክኒካል ክፍል የተካነ ሲሆን ህዋት የኢትዮጵያ ሰራዊት ውይይቶች እንዲሰማና የሬዲዮ ግንኙነታቸው እንዲጠላ በማድረግ የስለላ አቅሙ በማጎልበት ወሳኝ ሚና በጦርነት ወቅት ተጫውተዋል። እንድናሸንፍ ረድቶናል። ምክንያቱም የህዋት የነጻነት ታጋዮች የጠላትን እንቅስቃሴ ቀድመው ስለሚያቁና የተጨናነቁ ሲጠጓቸው እርስ በርስ መገናኘት አይችሉም ብለዋል አቶ አለማየሁ አሸንፈናል ያሉትን ጦርነት ሲገልጹ። ክህሎቱን የበለጠ ለማዳበር አቶ ደብረጽዮን በውሸት ፓስፖርት ወደ ጣሊያን በመጓዝ ተመልሶ የወያኔን የመጀመሪያ ሬዲዮ ጣቢያ ድምጽ ወያነን በመፍጠር ሲችሉ የጣቢያው ስያሜ ትርጉምም የአብዮት ድምጽ ማለት ነው። ጥቂት ለግል ጉዳዮቹ ዶክተር ደብረጽዮን ህዝባዊ ወያነ ሓርነት ትግራይ ማለትም ህወሓትን የትግራይን መሬት የተቆጣጠረው ፓርቲ ይመራል። ከዶክተር አብይ መንግስት ጋር በእጅጉ ፍጥጫ ውስጥ የገባው ይህ ሰው አሁን ባለትዳርና የአንድ ልጅ አባት ሲሆን በ1970ዎቹ በአዲስ አበባ ዩኒቨርሲቲ የጀመረውን ትምህርቱን አቋርጦ ወያኔን ለመቀላቀል ከማርክሲስት ገዢ መንግስቱ ኃይለማርያም የደርግ መንግስት ጋር ለ17 ዓመታት ባካሄደው ጦርነት ላይ ጉልህ ድርሻ ተወጥቷል። ከዚህም እንደ ምዕራባውያን የዘመን ቀመር በ2018 ዶክተር አብይ ወደ ስልጣን እስኪመጣ ድረስ ደርግ ተሸንፎ በህወሓት የበላይነት በተያዙ ፓርቲዎች ጥምረት ከተተካ በኋላ የመንግስት ሚኒስተር ሆኖ በማገልገል ላይ ነበር። የቅርብ ጓደኛውና ባልደረባው የሆነው አለማየሁ ገዛኸኝ እንዳለው ሁለቱም በትግራይ ወጣ ገባና ተራራማ አካባቢ ወታደራዊ ስልጣናቸውን ካጠናቀቁ በኋላ የትግል ጓዳቸውን ቴክኒካል ብቃት በማሳየቱ አቶ ደብረጽዮን ወደ ቴክኒክ ክፍል እንዲመደብላቸው ለህዋት አዛዦች ሐሳብ ያቀረቡት እሳቸው ነበሩ። ደብረጽዮን ገብረ ሚካኤል የወያኔ ሬዲዮ ጣቢያ በማቋቋም ቀዳሚ ሰው ነበር። አቶ አለማየሁ ይህ ቦታ ለአቶ ደብረጽዮን አመክንዮ ነበር ይላል። ምክንያቱም በሽሬ ያደረገው ብሩህ ነገር ነበር ይላል። ውድ ተመልካቾቻችን ለዛሬ ያሰናዳንላችሁ ይህን ይመስላል። ቪዲዮውን ከወደዱት ላይክ እና ሼር በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች በየጊዜው እንድታገኙ ቻናላችንን ሰብስክራይብ በማድረግ የደወል ምልክቱን ይጫኑ። በቀጣይ እንድንሰራላችሁ የምትፈልጉት አርዕስት ካለ በኮሜንት መጻፊያው በኩል ያድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጎች በላይ በጎ በጎን ከበጎች ጥፍ ምርጥ ምርጡን ደግሞ ከምርጦች ጉን ተመኛንላችሁ። Fill